Subscribe Lebotio. Lebotio. Jazakallah. የራሴን የሚሰማኝን ነው የምናገረው። ይሄ የግሌ የራሴ አስተያየት ነው። ማንኛውንም ሰው እኔን ተራብት ለማድረግ አይደለም። ወይንም ደግሞ ማንኛውንም ሰው እኔ ልክ አይደለም እያልኩ አይደለም። ማንኛውም ሰው ለኢትዮጵያ ያገባኛል ብሎ እንደሚናገረው ወይንም ደግሞ ለምሳሌ በተለይ አሁን እየተደረገ ያለው እንትን ትክክል ነው እርምጃ መወሰዱ ብሎም እንደሚያምን ሰው ያንዳንዱ እንደዛ እንደሚለው እኔ ደግሞ አይ ይሄ ደግሞ የራሴ የግሌ አስተያየት ነው ብዬ መናገር የምችለው ነው ተናገርኩት። ኤኒሃው ብዙዎቻችን እነሱ ለመናገር በፌስቡክ ላይ ያስተላልፈን ያለ ነው በማህበራዊ ሚዲያ ላይ የተሰራጨ ያለው ሁሉም የራሱን አስተያየት የመሰለውን ነገር ነው ይያለ ያለው። ስለዚህ እኔም ልክ እንደነዛ እኔም የመሰለኝ ማለት ፈልጋለሁ እንደማለት ነው። ሶ ኢትዮጵያ ላይ የተፈጠረው ግጭት ወን ደግሞ ማን ነው የሚጎዳው ማን ነው የሚያጠቃው ማን ነው የሚበድለው ሁላችንም ነገ ይሄ የምናየው ነገር ነው። ማንንም ሰው አሁን ዛሬ ወተን እዚህ ጋር በለው ጥሩ ነው ትክክል ነው ያማራ ወታደር ወይንም ደግሞ አማራ ክልል ልዩ ኃይል እየወሰደ ያለው እርምጃ ትክክል ነው ወይንም ደግሞ ሌላውንም ወገን ትክክል ነው ይያለ የሚያጨበጭበው ነገ ሀገር የኢኮኖሚ ዋልታዋ ሲዋይቅ ሀገር ቤት ያለው ማህበረሰብ በተለያየ ችግሮች ሲቸገር ማለት ከጦርነት ወይንም ደግሞ በጦርነት ያተረፈ ማንንም አካል አላየንም። ጦርነት ላይ ያተረፈ ሰው አላየንም። ያከሰረ ነው ማህበረሰቡ ሲፈናቀል ነው ያየነው። ማህበረሰቡ ወደ ሌላ ሀገር ሲሰደድ ነው ያየነው። በረሃብ ሲሞት ነው ያየነው። ግን በውጭ ተቀምጠን እኛ የፈለግነው ነገር እየተመገብን እየጠጣን የፈለግነው መኪና አይነት ያሽከረከርን ውጭ ላይ ሆነን አዎ የከሌቡድን ያደረገ ያለው ትክክል ነው በርታ የሚባለው እንደኔ እንደግል አስተሳሰበ ይሄ እኔ አልቀበለውም። ሌላ መቀበል ይችላል፣ ሌላ ሰው መቀበል ይችላል፣ መናገር ይችላል፣ መብቱ ነው። ማንኛውም ሰው መብቱ የተጠበቀ ነው። ግን እንደ ሀገር እንደ አንድ ኢትዮጵያዊን የሚመለከተኝ ደግሞ ትክክል አይደለም ብዬ የራሴን ሐሳብ ማስተላለፍ መብቴ ነው። ወይንም ደግሞ እናልባት አንድ ጊዜ እዚህ ላይ እኔ የማንንም እየደገፍኩ አይደለም፣ የማንንም ፖለቲካ ወይንም ደግሞ የማንንም ፖለቲካ አባል መደገፌ አይደለም። ነገር ግን እዛ ጋር እየተደረገ ያለው የሚሞቱት ወንድሞቻችን ደግሞ የደሃው ልጅ የምስኪን ልጅ መሆናቸውን ይሄን መገንዘብ አለብን። ህዋሃት የህዋሃት ባለስልጣናት ወንጀል ሰርተዋል። ኦፍ ኮርስ የታወቀ ነው፣ ይሄ ማንንም ማይክደው ነው። ነገር ግን ንጹሃን ዜጎቻችን በእነሱ ምክንያት ሄደው እሳት ላይ ምንድነው መቆስቆስ የለባቸውም የምንለውም እነዛን ሰዎች ባለወንጀለኞችን ወንጀል የሰሩትን ለምንድነው ተለይተው ፒክ ተደርገው መወሰድ የማይችሉትኝ? ህዝቡ አልሰጣለ የሚል አንድ ጊዜ እንትን አለ። ህዝቡ ተማሮ በግዴታ ያለ ማህበረሰብ ነው የሚመስለኝ እንደውም እንጂ እንደዚህ ወንጀለኛን ደብቀው ወንጀለኛን ሸሽገው የሚኖሩ ማህበረሰብ አለ ብዬ አልገምትም። ለምን በኢትዮጵያ ላይ ሲደርስ የነበረው ሰቆቃና በደል በኢትዮጵያዊው ማህበረሰብ ላይ በየትኛውም አካባቢ በኦሮሚያም በአማራም በትግራይም በደቡብም በየትኛውም በጣም ብዙ ግፍና በጣም ብዙ ኢሰባዊ መብት ሲጣስ እንደነበረ ይሄ ታወቀ ነው። ነገር ግን እነዛን
ለምንድነው ፒክ ተደርገው ለብቻ የማይወሰዱት የሚል ብቻ ነው የኔ ራሴ የግል አስተሳሰቤ። ንጹሃኖች ባልዋሉበት ባልበሉበት ምንም ነገር ባልሰሩበት መሞት አለባቸው ወይ ማለቅ አለባቸው ወይ? የሁላችንም ጥያቄ ነው። ስለዚህ በውጭ ሀገር ሆነን ለመናገር በተለይ የቆየ የመቼ እንደሆነ የማይታወቅ ፖስት እየፖስተን እንደውም የተለያየ አቅጣጫ ይዞ ትግሉ በብሔርም እንዲሆን ወደ ሃይማኖትም ግጭት እንዲመጣ የሚያደርግ ብዙዎች የሚፖስተውን ያያየን ነው ቁጭ ብለን ሁላችንም በማህበራዊ ሚዲያ አንድ ለሰው ብቻ አይደለም ተጠቃሚ ብዙ በሚሊየን የሚቆጠር ሰው እየተጠቀመ ነው። የሚተላለፈው መልእክት ግን ሁላችሁም ካያችሁት በጣም አደጋ ያለው ነው። እንስ ለማናገር በጣም አደጋ አለው። በጣም የምናስተላልፈው መልእክት ግን እኛ ተጠንቅቀን ቢሆን የተሻለ ነው። ነገ ሀገራችን እንደሌላው ሀገር እንደነ ሶሪያ እንደነ የመን እንደሌላው ሀገር ሆና ማየት በጣም ይሄ ለኛ ውርደት ነው። ለኛ በጣም ሽንፈት ነው። እና በውጭ ያለ ነው ማህበረሰቦች ኢንተርኔቱን እንደፈለግን ስላገኘ ነው ሚዲያውን እንደፈለግን ስለተቆጣጠርን ብለን የፈለግነውን ነገር እያልን ሀገራችንን ወደ ያልሆነ ወደ ሌላ አቅጣጫ የምናስገባበት መንገድ የትክክል አይደለም። እይ የራሴ እይታ ነው። ሌሎቹ መብታቸው የተከበረ ነው። መብታቸውን ማንንም ትንሚልባችሁ የለም። ስለዚህ የምናስተላልፈው መረጃ አባካችሁን መረጃና ማስረጃነቱ ትክክል የሆነ የተረጋገጠ ቢሆን ጥሩ ነው። የቆየም ያመጡ የተፈወሰተ ምናልባት ወቅታዊው ሊኖርም ይችላል። ነገር ግን አብዛኛው ስታይ ግን በፊት የተፈወሰተ የሌላ ሀገር የሌለ ነገር የቆየ እየተመጣ የሚፈወሰትበት ይሄ እንደ ሀገር በጣም ጥሩ አይደለም። አስ እንደ እስላም ደግሞ በጣም ትልቅ ስተት መሆኑን ይሄን ሁላችንም ልንገነዘብ ይገባናል። ይሄን ያልኩበት ምክንያት ቀደም ተቀሽዋለሁኝ ባለፈው ሳምንት ያን ህፃን ያለቀሰ ሳንቲም ብሪዞ እንደዚህ አድርጎ ወላጆቹ ተገለውበት ተብሎ ሲወራ ነበር። ለዛ ነው በማህበራዊ ሚዲያ በደንብ አድርጎ ሲተላለፍ ነበር አይተነዋል። እንደውም ባለፈው የተጨፈጨፉት ወገኖቻችን አጀንዳው ተቀይሮ አሁን ወደ ሌላ ጉዳይ ሆናል። ተረሱን የነዛ ጉዳይ ባንድ ቀን ተረስቷል። ባንድ ቀን የሚገርማችሁ አጀንዳው ሽፍት ሆኗል ወደ ሌላ። ገባችሁ አይደለ? የኛ የሰባዊ ወይ ደሞ ለሰው ልጅ የምንቆረቆራት ለአንድ ደቂቃ ለሁለት ደቂቃ ናት ማለት ነው። ለነዛ ለተረፉት እንኳን ለሞቱት ሙተዋል ለቀሩት ማልቀስ ነው የተባለውም እንደነዚህ አይነት ነበር። አሁን ግን ሁሉም ያን አጀንዳ ሽፍት አድርጎ ወደ ግጭቱ ያመራ ያለበትን ግማሹ ፋኖ የሚለውን እየከፈተ በላይቭ ገብቶ በለው ፍለጠው ቁረጠው አጅብ እኮ ነው። ይገርማል። ሲወንድ ከሆንክ ግባ እስኪ አንተ ወንድ ከሆንክ ግባና እስኪ አንድ ጥይት ተኩስ። አይሄድም እኮ ውሸትን ነው። እንደውም ይሄን እንደዚህ የሚለው ኢትዮጵያን የካደ ነው ውሸታም። አዎ ዜግነቱን የቀየረ ነው። ትውልድ ኢትዮጵያ ነው እንጂ ኢትዮጵያ አይደለም። ዜግነቱን ሽጧል። ዜግነቱን ቀይሯል። አያችሁ አይደል? እንደነዚህ አይነቶቹ በውጭ ላይ ቁጭ ብለው በአውሮፓ በአሜሪካ ጀግናው መከላከያ ድልንትም ብሎ ምናምን ብሎ እንደዚህ ብሎ ቁረጣው ፍለጣው እየተባለ ይነገራል። ስለዚህ እነት ኢትዮጵያዊ ከሆንክ ለኢትዮጵያ የሚጠቅማትንና የሚፈይዳትን ማድረግ ሲገባህ በውጭ ሀገር ቁጭ ብለህ ኬክህን እየበላህ ቀዝቃዛ ውሃ ሲደብርህ ሙቁን እንትን ይያልክ ወገኖቻችንን እንደዚህ አድርገው እንደዚህ ብለው ባትል ጥሩ ነው። የምታስተላልፈው መረጃ ትክክል ያልሆነውን እባክህ ተቆጠብ የሚል ነው። እናም በዛ ህፃን ልጅ ጉዳይ ሁላችንም እንግዲህ አዝነናል። ሁላችንም እንባችን አውጥተን ልባችን ተሰብሮ
ባዘን ተውጦ ግን መረጃው ኋላ ሲታይ የውሰምታቸዋል ዛሬ እንደውም ወለጋ የሚባል እናቱ እንኳን ወለጋ የሚባል ሀገርም እንደማታቅ ልጁም ራሱ ገና ይሄንን ጉዳይም ምንም የማያቅና ገና ህፃን የሆነ ልጅ በደሴ ከተማ የተወለደ በፒያሳ በሚባለው ሰፈር ተመልከቱ ይሄን ያክል ነው ውሸት ምን ያክል መጥፎ እንደሆነ መረጃን ያለ ማስረጃ ያለ ትክክለኛው ላልሆነ ቦታ ያደረሰ ኋላ ችግር ቢያመጣ እኛም ከችግሩ ተሳታፊና ተካፋይ ነን እንደ እስላም ደግሞ الله سبحانه وتعالى يكلكلم مهونن هي تاوقن يا ايها الذين امنوا ان جاءكم فاسق فتب ان ذين يتبالوا بنبئن لذلك ساتطرو زم بلاچو كمرت تنستاچو متپوستوت متاستلالفوت شير متادرغوت اهت وندموچي بتلي مسلموت وندموچي زيغا تنقاقي لنارك جديتا يغبالال بتام ياسافرال بزو سوتش اندوم يزان حصالج ፕሮፋይል ሁላ ተቀይሮ አይቻለሁ በጣም በብዙ ቦታ ላይ ፕሮፋይል ተቀይሮ ማለት ነው እናም የዛ ልጅ ብቻ አይደለም ስለ ኢትዮጵያ ጉዳይ አሁንም የሚተላለፈው ነገር ትክክል አይደለም ሁሉ ነገር በጥንቃቄ ሊሆን ይገባል ትክክል አይደለም ስላችሁ ያስተላልፈን ያለነው ነገር ዝም ብለን ያገኘነው መረጃ ሼር ምናደርገው ይሄ አግባብነት የለውም ነው በጣም ሐላፊነት የጎደለው ስራ ነው እየተሰራ ያለው እና ወንድም ይባለፈው ምናልባት በዛ ልጅ ጉዳይ እኔ አባት ሆነው አላህ አሳድገዋለሁ ያለው በጣም የሚመሰገን ማለት እሱ እነት መስሎትኝ ያንን ትልስ ላይየ ቤተሰቦቹ ሙተውበታል ወላጆቹ ሙተውበታን ሲባል እኔ አሳድገዋለሁ አፋልጉኝ ብሎ በፌስቡክ ፒክቸሩን ለሱንም ልጁንም ማሳዳጊውንም ተለጥፎ ነበር አይተናል ቴንክ ዩ እንለዋለን አያችሁ አይደል ስለዚህ እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ በተለይ በማህበራዊ ሚዲያ ላይ የምንጠቀም ወንድሞቻችን ጥንቃቄ አድርገን የምናስተላልፈው መልእክት ኋላ ምን ያመጣል ምን መዘዝ ያመጣል የሚለውንም አብረን አስበንበት ቢሆን ጥሩ ነው ስለዚህ ኢንሻአላህ ኦኬ በድርክ አስገባህ ለሞክርልህ ኦኬ ስካይ ዶን ሃቭ ሰዓት ካለኝ ነው ያ مرحبا السلام عليكم وعليكم السلام ورحمه الله وبركاته عندنا شو السلام عليكم ورحمه الله وبركاته ኦኬ ወንድሜ ወጣ ወይ መልሼ ላስገባው ሶሪ አወጣ ይሰማል ይሰማል ቀጥል ቀጥል ወንድሜ ፈጥ ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ خير ان شاء الله በመጀመሪያ ደረጃ ያለው ነገር አንተ ያው የጦርነቱን ጉዳይ በተመለከተ ነው አንዴ ቀማይ ኩንን ተደብል የጦርነቱን ጉዳይ በተመለከተ ነው ያነሳቸው ነገሮች አሉ እኔ በገባሁበት ሰዓት ማለት ነው ኢንሻአላህ እና ያው በዋናነት ይሄ ትልቅ ነገር ነው ትልቅ ሰው ሁሉ ጉዳይ ብሎ መነጋገር ያለበት ነገር ነው ሰከን ነው እኛ ወታደሮች አይደለንም ይሄ ለዚህ ስራ የተዘጋጁ ብቁ የሆኑ ሰዎች አሉ ማለት እኛ ስራችንን ማወቅ መቻል አለብን
የጦር አዛዥም ናዛዥም ምናምንም መሆንም ገራዥም ምናምን መሆን አይጠበቅብንም። ህዝብ እንደ ህዝብ ነው መኖር ያለበት። ምሳሌ ልጠቅስልህ ስለፈለግኩ ነው። ጃፓንን ምሳሌ ማድረግ እንችላለን። ጃፓኖች የኒውክለር ማብላያው በአንድ ወቅት ላይ ምናልባት አንተም ትዝ ሊልህ ይችላል እንትን አፈትልኮባቸው የወጣ ጊዜ ይሄ አደጋ ተጋርጦባቸው በነበረ ጊዜ መንግስት ያስተላለፈው መልእክት ምንድን ነው? ማህበረሰቡ ስራውን ያለ ጭንቀት እንዲሰራ፣ ይሄ ጉዳዩ የሚመለከታቸው አካላቶች ህዝቡ ምንም አይነት ችግር እንዳይደርስበት የራሳቸውን ስራ እንደሚሰሩና ይሄ የነሱ ስራ እንዳልሆነ የነሱ ስራ በሰላም በጸጥታ በመረጋጋት ጉዳዩን መከታተል ብቻ እንዳለባቸው ነበር የነገሯቸው። በጣም በሚገርም ሁኔታ ዓለም ላይ እንደዚህ አይነት ነገር እንኳን ተከስቶ እንደዚህ አይነት አደገኛ ነገር ተከስቶ አፈትልኮ ወጥቷል ተብሎ ያ የኒውክለር ማብላያ እንትኑ እነሱ መሞትም ካለብን እኛ ቀድመን እንሞታለን፣ እኛ ነን የምንሞተው። እናንተ ግን ከችግሩ በፊት ወይም ደግሞ ችግሩ ከሚያመጣው ጦርነቱ ከሚያመጣው ከሚያስከትለው እንትን በፊት እናንተ ቀድማችሁ መሞት የለባችሁም ብለው ነው እንትን ያሉት፣ ሀሳባቸውን ለህዝቡ መሬት ያወረዱት ማለት ነው። ህዝቡ ግን ጃፓን ውስጥ ያ ነገር እንደተከሰተ እንኳን አይታወቅም። ማህበረሰቡ ጉዳዩ የነዛ ሰዎች ነው ብሎ ትቶታል። ምክንያቱም በቃ የተሰጣቸው ሚና ሮላቸውን በደንብ እየተወጡ ነው። የእኛ ችግሩ ምንድን ነው? ጦርነት ሲኖር እኛው ጀነራል እንሆናለን። አክቲቪስቱ ሁሉ ማሊያውን ይቀይርና አዋጊ እንደዚህ ፈላጭ ቆራጭ ምናምን ይሆናል። ሁሉም ፊልዱን ይቀይራል። ልብ ካልክ ካስተዋልክ የኛ ባህሪ ነው። የኛ ምን ባህሪ እንደሆነ አላውቅም። ኢትዮጵያ በአትሌቲክስ በምናምን ውድድር ኦሎምፒክ ላይ ሻምፒዮን ስትሆን ሁሉም ሯጭ ይሆናል። ኢትዮጵያ ብሔራዊ ቡድን በእግር ኳስ የሆነ ነገር ሲሆን ሁሉም እግር ኳስ ተጫዋች ይሆናል። መንገድ አያሳልፍም። ኢትዮጵያ ውስጥ የጦርነት እንትን ሲነሳ ሁሉም ይገባና አዲስ አካውንት እንኳን የከፈተው ሰው በቃ ጀነራል መሆን ይቃጠዋል። ብቻ የሆነ ሁሉንም ነገር መምሰል እንፈልጋለን። እስቲ የሰላም ሰው እስቲ እንሆን፣ እስቲ ይሄንን እስቲ እንሞክረው፣ እስቲ ሰላማዊ ሰው ለመሆን እንሞክር። እስቲ ይሄን ጉዳይ እኮ ምንድን ነው፣ ምን ጦር ከፈታው ወሬ የፈታው የሚባል ነገር አለ። እኛ እዛ ስለሚደረገው ነገር ሄደን በአይናችን ያየነው ነገር የለም። ገደሉ፣ ፈለጡ፣ ቆረጡ። እዛ የሚገደለው ሰው እኮ ምናልባት ጥቂት ጥጋበኞች ባመጡት እንትን የዋጋ እየከፈለ ያለው እኮ ንጹሐን ሰው ነው። እኛ እገሌ እንትን ነው በጎሳ በሃይማኖት በምናምን ከፋፍለናቸው። በነገራችን ላይ ወንድሜ በድር አያይዘሃን ሰው ለምሳሌ እውነት ለመናገር ሁሉም ሰው ሊገነዘብ የሚገባው ይሄ ጉዳይ ነው። ገባ አይደለ? እዛ ጋ ዋጋ የሚከፍለው የሚሞተው አይታችኋል። እንግዲህ ያው እንግዲህ መረጃ በተለጠፈልን እንትን ከሀያ ዓመት በታች የሆነ ህጻናት ናቸው። ስንት ኪሎ እንትን ተሸክመው ወደ ጦር ሜዳ ላይ እንትን እየተባሉ ያሉት ገብታችሁ አይታችኋል። እንግዲህ ስለዚህ የእነሱ ልጆች እዛ ቦታ አሉ ወይ ነው ዋናው። የእነሱ ልጆች የት ነው ያሉት? ሁላችን እኮ እናውቃለን። ስለዚህ እየተገደለ ያለው እየሞተ ያለው አሁንም ቢሆን በየትኛውም የትኛውም ብሔር ቢሆን የሚስኪኑ ልጅ ነው። እናት ናት ነገንባዋን እንደዚህ የምታነባው፣ እነሱ አይደሉም የሚያነቡት። ይሄን ማህበረሰቡ ሊገነዘብ ይገባል። አዎ እና ምንድን ነው ማህበረሰቡ የማህበረሰቡ እኛም የማህበረሰቡ አካላቶች ነን። እኛ ስንናገር ምናልባት ይሄ እውቅና ይሄ ማወቅ አያስፈልገውም እኮ ይሄ ትምህርት አያስፈልገውም። የምናየውን ነገር መናገር በምታየው ነገር ለምሳሌ እኛ ምናልባት ከሀገር ውጭ ያለን ሰዎች በተለይ ደግሞ ለእንደዚህ አይነት ችግሮች መባባስ ቀኝ እጅ ወይም ደግሞ በዋናነት ከፊት የሚሰለፉት አካላቶች እሳቱ የማይነካቸው ሰዎች ናቸው። ሩቅ ሆነው በርገሩን እየበላ ኮካውን እየጠጣ እንደፈለገ የሆነ እዛ በስንት ድህነት በስንት ማጥ ውስጥ ልጄ የዚህ ቦታ ያደርስልኛል ብላ ስንት ተስፋ ያደረገችበትን ሕፃን እንቦቃቅላ ገና ለኢትዮጵያ በጣም ብዙ ተስፋ ያለውን ሕፃን አብሮ የመግደል ልጇንም እርሷንም ማለት ነው። ይሄ በጣም ጥንቃቄና እኛ ስለራቅን እሳቱ ስለማይነካን ስሜቱ ስለማይገባን በለው ቁረጠው ከሌ እንትን ፓርቲ አባል ነው ከሌ እንደዚህ ነው ከሌ እንደዚህ ከመሆኑ በፊት እንዲህ ነው እያለን ሶሻል ሚዲያ ላይ ያለውን የጦርነት አውድ ማቀዛቀዝ መቻል አለብን። ከዚህ ነገር መታቀብ እኔ ቀደም ብዬ ምሽት ላይ እንደዛ በታወጀበት ሰዓት ላይ ይህ ነገር እንደሚከሰት ያው ተለምዶ ስላለ ቀደም እንዳልኩ አመል ስላለብን
ነገውኑ ልክ ሰርግ እንደተጠራ ሰው ማለት ነው። ልክ እንደንትን ሰርግ እንደተጠራ ሰው ሽርብትን የሚል ሰው አለ። በቃ በትግራይ በእንትን በኩል በሰሜናዊ እንትን በኩል ላይ እንትን ልክ እግር ኳስ የሆነ እንትን ኮመንታተር መሆን የለብህም። خلاص እዚህ ጋር መንግስት በራሱ ማለት ነው የራሱ ችግሮች ቢኖሩበትም አንተ መንግስትን የምትወድበትም የምትጠላበትም የራስ ምክንያት ይኖርሃል። ማንንም ሰው ሰው ነው። የሰራቸው ሚስቴኮች ሊኖሩ ይችላሉ። የሰራቸው ጥሩ ነገሮች ሊኖሩ ይችላሉ። አሁን ላይ ግን ቁጭ ብለን ከመጣው ተግዳሮት ጋር ካለው ነገር ጋር አያይዘን ማለት ነው ሂሳብ ሰርተን ሰው ምናስበላበት መሆን የለበትም። ይሄ ቁማር ቢቀርብን ይሻላል። ይሄ ቁማር ሩዋንዳን ምን እንዳስከፈላት፣ ሴራሊዮንን ምን እንዳስከፈለ፣ ላይቤሪያን ምን እንዳስከፈላት ዓለም ላይ በቃ እነ ሶሪያን እነ ሶማሌን እነ ኢራቅን እነ አፍጋንን ምን እንዳስከፈላቸው ባይናችን እኮ አይተናል። እኛ ግን ምንድነው የምንፈልገው? እኛ ሜዳችን ላይ ካላየነው መጥቶ ካላየነው ይሄ እኮ ያለ ማንጫ አይደለም እኮ የሚዘጋጀው እኮ አገራችን ላይ የሆነ ደስ የሚል ነገር እኮ የለውም እኮ። ጦርነት ጅማሬው ቀላል ነው። በነገርም ሊሆን ይችላል በትንኮሳ በመናምን ማለቂያው ግን ሬሳ ቆጥረህ እንኳን ቀብራችሁ ቀባሪው ሲገኝ እኮ ነው። ስለዚህ ለኛ ከምንም በላይ አስተማሪ ሊሆኑ የሚችሉት አካላቶች አገራችን ተሰደው የመጡት የሌላ አገር ዜጎች አገር አልባ ይሆኑ ያላቸውን ነገር ያጡ እጃቸውን የሚዘረጉትን ሶሪያውያኖች አይተን መማር ማንችል ከሆነ እኛ ይበለን ነው የሚባለው ከዛ በኋላ። ምክንያቱም እኛ የሆነ ነገር አንተ አሁን ገብተህ በመናገርህ ብቻ ወንድሜ በድር አስተካክል ኔትወርክህን ምናልባት መስማኝ ከሆነ ኦኬ ወንድሜ በድርን አውጥቷታል። ለማንኛውም ያው ብዙ ነገር ስም እንትን ብሏል። በዚህ ጉዳይ ላይ ሁላችንም ተነቃቂው እናደርግበት ጥሩ ነው። ምናልባት ዛሬ የምናየው ነገር እንደቀላል ተጀምሮ መጨረሻ ላይ ግን በለው ቁረጦ ፍለጦ ምንለው ሬሳን ለመቁጠር ተዘጋጅተናል ወይ ነው ዋናው። ስለዚህ ይሄ ነገር እንደ ሀገራችንም እንደ ማህበረሰባችንም የሚያዛልቀን አይደለም። ምናልባት ዛሬ እኛ ያያየን የሚሞቱት ወንድሞቻችን ናቸው። ነገ ግን ባለስልጣናቶቹ እጅ ለእጅ ተጨባብጠው የምናያቸው ሊሆን ይችላል። እውነት ለመናገር ይሄ ያለ ነው። ስለዚህ ተቋረጠ ወንድሜ ፈጥን። ሰላም አለይኩም። ያው ኖርማል ስልክ ተደውሎ በአጋጣሚ ወጥቼ ነው ሐሳቤ ልተክልለው። ምንድነው እኛ የግድኛ ሜዳ ላይ ወይም ደግሞ እኛ ሀገር ላይ ይሄ ነገር መተግበር የለበትም። የትግራይም ህዝብ የወሎም ህዝብ ጉራጌውም አማራውም ኦሮሞውም ምንልበት አፍ የለንም። እዚህ ጋር ሁላችንም እንደ ሰው ነው መተሳሰብ ያለብን። ይሄን እስቲ ለጊዜው እንቶ ይሄንን ጉዳይ ምክንያቱም ሰው ነው የሚሞተው ብለን እናስብ። እንኳን ሰው አይደለም እዛ ሀገር ላይ ያለ አላህ የፈጠራቸው ፍጡራኖች ውሻውስ ሌላው ፍጡራን ማለት ነው። ዝም ብሎ ያለ ምክንያት እኮ መሞት የለበትም። አላህ እኮ ለሁሉም ነገር አማና ሰጥቷል እኮ። ማንስ ለምን ጉዳይ ይሞታል? እኛ ቤት ያ ነገር ስላልተቀጣጠለ እኛ ሜዳ ላይ ይሄ ነገር ስለሌለ ትግራይ አካባቢ ላይ ያ ነገር ስለተነሳ 100 ቢቆጠሩ 100 የማይሞሉ ሰዎች ባስነሱት ጸብ ሰው እየተማገደ ማለት ነው። በለው ጨፍጭፈው ጠግበው ነበር እንደዚህ ምናምን። ይሄ ለልታነቦም ይዘገነነን ኮሜንት በጣድ በተለይ ሙስሊም ወንድሞቻችንን ምን መከረው። ምክንያቱም ከቅርብ ነው የምጀምረው እህቶቼ ወንድሞቼ በዚህ ጉዳይ ላይ ያለ ዕውቀታችን እየገባን ትግራይ ቤት በኩል ትኑር የትግራይ ህዝብ ምን ይሁን ችግር ላይ ይሁን ድሎት ላይ ይሁን ይሄን ባላረጋገጠ ባላገናዘበ የትግራይ ህዝብ ከኢትዮጵያ ህዝብ ጋር ጦርነት እንደገጠመ ተደርጎ በለው ቁረጠው ፍለጠው ማለት ጥሩ አይደለም። ቀድም አንተ ጨርሰዋል። እነዚህ ሰዎች በጣም ጥቂቶች ናቸው። ከፊት አርገው የሚያስፈጁት ደግሞ በዛ ያደረጉት ደግሞ የደሃውን ልጅ ነው። ምንም የማያውቁ ህፃናቶችን ወጣቶችን ገና ተመረው ለሀገሪቷ ብዙ ነገር ማድረግ የሚችሉ አካላቶችን ነው ፊዳ ያደረጉ ያሉት ማለት ነው። ለነዚህ ወገኖች ስንጠላና
ህዝብንና እነዚህን አካላቶች ለይተን ማየት መቻል አለብን። ይሄን ደግሞ بنረዳውም ግላዊ በራሳችን እናስቀረው ይሄንን ነገር እስቲ ያለውን ነገር ዝም ብለን እንከታተል ከታማኝ ምንጮች አለ አሁን እዚህ ጋር ገብቶ ያንተ ምክር ለመስማት ማንንም ይገባ እንትና ልኩ እየገባለት ነው እንትና እንደዚህ ይሄንን መስማት የሚፈልጋለ ወዲያው ደግሞ ሳምቶ እኮ አይደለም እኮ በቀጽበት ይሄንን ወሬ እውነት ብሎ የራሱ ፔጅ ላይ ወስዶ ለጥፎት ነገሩን የሚያጎኑት ማለት ነው። እዛ እኔ አንድ የሚሰጋው ነገር ምን አለ ይሄ ጦርነት ወይም ደግሞ ይሄ ነገር ያበቃል የሶሻል ሚዲያው ጦርነት ግን አያበቃም ብዙ ዋጋ ያስከፍላል። ይሄ ጦርነት ቀላል ነው እነሱ ያውቁታል የት ጋር ጀምሮት የት ጋር መጨረስ እንዳለባቸው የሚያስከፍላቸውንም የህይወት መስዋዕትነትን ወደው የገቡ ሰዎች ናቸው ከሁለቱም አካላቶች ይሄንን መንገድ መርጦ የገቡ ተገደውና ፈልገው የገቡ ሰዎች አሉ። የሶሻል ሚዲያው ጦርነት ግን እኔ ዛሬ ላንተ የተናገርኩት ቃል አይረሳም። ከሌ እንደዚህ ነህ ይገባላል እንደዚህ በጣም ጸያፍ እንትኖች ማለት ነው እንዴ? አዎ እንደውም አሁን እኮ ካየው ወንድሜ እንደውም ጥራዝ ነጠቅ የብሄር እንትንም ወደ ማድረግ ይደዋል የሚገርምህ ለምሳሌ አሁን እዚህ ላይ ነው ለመናገር በርግጠኝነት ኮመንትንስ ለማላነበው ነው እንጂ ባነበው ብዙ ሰዎች አሁን እኛን ልክ ለህወሓት እንደቆምና የነሱ አካል እንደሆነ የነሱ ብሔርም ተወላጅ እንደሆነ አድርገው የሚያስቡ አሉ ለምሳሌ ማለት ነው። እኛ አሁን ህወሓትን ጥፋተኛ አይደለም አላልንም ለምሳሌ እያልን ያለ ነው ምንድነው ጥቂቶች በሰሩት ወንጀል ብዙሃኖች ዋጋ ሰዎች አይለቁ ነው አይለቁ ወንጀሎቹ ፒክ ተደርገው ይወሰዱ የደሃ ልጅ አይሙት ነው የኛ እንትን አንድ ነገር እዚህ ጋር ልጨምርልህ ኡስማኔ እኔ ክሊር አይደለም ክሊር እንዲሆንላችሁ ፈልጌ እኔ ምንድነው ለማለት የፈለኩት በፊት እኮ ጀግኖች እናቃለን እኮ ሜዳ መርጠው ቦታ ተፈላልገው ሄደው የሚያደርጉት ጦርነት ነው ገባ ለምሳሌ አይተናል እኮ በታሪክ የሆነ ውጊያ የተፈላለጉ አካላቶች የሆነ ቦታ ላይ ሄደው ጀግንነታቸውን እንደወንድ ያሳያሉ። አሁን ግን ጦርነት በተለያየ መልኩን እየቀያየረ መጥቷል። አሁን የኮምፒውተር ሆኗል። አሁን ቤት ቁጭ ብለ ምታደርገው ጦርነት አለ። እንደ በፊቱ እንደዚህ እንትንም እሱም አልቀረም ይሄው እንደሚደረገው ማለት ነው ገባ በደለኞች ጋር ሄዶ በደለኛውን እጁን ለመያዝ የሚደረጉ እንትኖች አሉ። ነገር ግን አንተ ገብተ ስትናገር አንተ ገብተ በመታወራበት ሰዓት ጉዳዩ ከሆነ ነገር ጋር የሚያያዝ የለበትም። ለምሳሌ አሁን አንተ ገብተ ይሄን ረሰ ጉዳይ የኢትዮጵያ አጀንዳ ወቅታዊ ትኩረት ሊገባው ወይም ደግሞ ኡስማኒ ወጣ አው አይ አለሁኝ ወደ ስራ ለገባም ይያልኩ ነው ኦኬ አሳጥረውና ኢንሻአላህ خير ኢንሻአላህ እኔ ደግሞ እኮ ወደ ውጊያው አንተ ምየድክብን ነው ብዬኮ ኖ አይ ያው የስራ ውጊያ ሐላል ውጊያ እንበለው እና ስጠቀለለው ምንድነው ሐሳቤን ሰዎች ያሉበትን ፊልድ ይወቁት ማለት ሰው ምን ማድረግ እንዳለበት ማለት ነው። እኔ ምን ማድረግ አለብኝ የሚለውን ነገር ያለበትን ቦታ ያገናዘብ አለበለዚያ ነገሮችን በሌላ አቅጣጫ በሌላ መንፈስ እየተረዳን ማለት ነው። እኔ ገብቼ ስናገር እከሌኩ የብሄሩ ጉዳይን ገብግቦት ነው ለምሳሌ አንድ የትግራይ ተወላጅ ገብቶ አረ ሰላም እንዲፈጠር ጸልዩልን ቢል ለዚህ የትግራይ ተወላጅ ለዚህ ኢትዮጵያዊ ልንሰጠው ምን የሚገባው ምላሽ በደንብ መመዘን መጀመሪያ ካፋችን ካንደበታችን ከመውጣቱ በፊት መመዘን ያለበት በጥሩ አቅል ነው እንጂ ዛሬ ስትመጣ እንደዚህ ሆንክ ዛሬ ልካቹ እንደዚህ ሆናቹ ይያሉ ከነርሱ ጋር ከማህበረሰብ ከህዝቡ ጋር እንዲህ አይነት እንትኖችን መከፈት ተገቢ አይደለም በያስባለሁ። ቦታችንን እንወቅ። ሰዎች በተለይ እህቶች ወንድሞች ኮሜንት ላይ በተለያየ መንገድ ምናደርጋቸው ነገሮች እዛ ጋር አንድ ጥይት እንደማቀበል ሊሆን ይችላል ያንድ ሰው ህይወት መጥፋት ሊሆን ይችላል እዚህ ጋር ምንበሻሸቀው ብሽሽቅ ማለት ነው። በአንድ መስመር አላህ ይሄን ያመጣውን ችግር ኢትዮጵያ ላይ ያስነሳውን ራሱ ያመጣውን ነገር አላህ መልሶ እንዲያነሳልን ሁላችንም ዱዓ ማድረግ አለብን። ይሄ የኛ ነው የሁላችንም የሚዋጋው ማካል ማለት ነው። ውጊያውን እያደረገ ያለው ግዳጁን እየፈጸመ የተወጣ ያለው ማካል ከጸሎት ጋር ዞሮ ዞሮ
ስለዚህ የህዝብም ስራ መሆን ያለበት ይሄ ነው መሆን ያለበት እንጂ ወዲያው ማሊያውን ቀይሮ ወታደር ማሊያውን ቀይሮ ስፖርተኛ እንደየንትኑ መቀየር የለበትም። እስስት መሆን የለበትም። ሰው ነው መሆን ያለበት። ሰው ከሆነን ደግሞ እኔ ማልፈልገውን ሞት እኔ ማልፈልገውን ችግር ሌሎች ሰዎች እንዲገጥማቸው ቁጭ ብዬ ሴራ መጎንጎን የለብኝም። የሆነ የመፍትሄ አካል እንኳን ሆኜ ለሰላም እንደ አማራጭ የሆነ ነገሮች ማሳየት የምችል ከሆነ خیر ችግር የለውም። ማንም ሰው እኮ ሊያደምጥ ይችላል። ነገር ግን የትላንት ቂሜን የትላንት እንትኔን አንስቼ ይበላቸው ምናምን ይቁረጣቸው እንደዚህ ምንል ከሆነ ማን ላይ ነው እየፈረድን ያለን? ተፈላልጎኩ ጦርነትና ና ውረድ ና ውጣ ተባብሎኩ እየተደረገ ያለለም ባስገዳጅ ሁኔታ ነው ተባለ አይደለ? ተገደን የገባንበት ነው ከተባለ ተገደው የገቡበት አካላቶች ጉዳያቸውን ጨርሰው እንትን እስኪሉን ድረስ እኛ በትግራይ ህዝብ ላይ የማን ፈራጅ ነን? የማን ጀነራል ነን? የማን እንትን ተሰጥቶናል ስልጣን? እንደ ህዝብ እንሁን። በተለይ ውጭ ያለን ሰዎች አላህ አደቡን ይስጠን። ያገኘነውን ነገር ዋይፋይ ምናምን ሁሉ ነገር ቀሎናል እንፖስቷለን። በዛች ግን አንድ ጥይት እንደተኮሰን እንቁጠሩ። አንድ ጥይት ሰዎች ላይ አቀባብለን እንደተኮሰን በዛ ደግሞ ብዙ ሰዎች ሊሞቱ ይችላሉ። መሞት ማለት የግድ አካል መፍረስ፣ ህይወት መጥፋት፣ ነፍስ መጥፋት ብቻ አይደለም። የሞራል ብዙ ነገሮችን ኪሳራ ነው ያለው። በጣም ብዙ። ስለዚህ ይሄን ሰው በቁሙ አንግደል፣ እንዲሁም ደግሞ ከዚያም ባለፈ ደግሞ ለሌላ ነገር አንዳርገው ነው ሐሳቤ። አሪፍ ጥሩ ሐሳብ ነው ይዘህ የመጣው። ሌሎችም ወንድሞቻችን እህቶቻችን ሐሳብ አስተያየታቸውን ይስጡ፣ አይውጡ። ቆይታም ይያደረጉ የራሳቸውን እንዲህ سنቀባበል سنነጋገር ጉዳዮቹ ፈሪ ይዙልናል። አለበለዚያ ተራርቀን አንተ እኔን እኔ አንተን እንደዚህ ተባብለን መንቀጥል ከሆነ ያ ጦርነት አልኩ የጊዜ ጉዳይ ነው ትንሽ ነው ያልቃል። እዚህ ጋር ግን ያለው ጦርነት ግን አያልቅም። ሶሻል ሚዲያ ላይ እንደምታወቀው አሁንትክ ነው ያየውን። አሁንም ራሱ እንኳ አሁንት ለመናገር ዛሬ እንደውም ያስገባኝ ዋናው ትልቁ ነገር መሰለህ የምናስተላልፈው መልእክቶች በቀደም አይተህ ከሆነ የሆነ ህፃን ልጅ አይተሃል በወለጋ በተደረገው ወገኖቹን ያጣ ተብሎ ብር በእጁ ጨብጦ በሶሻል ሚዲያ ላይ ቀርቦ ነበር። በጣም ይገርማል። እንግዲህ ተመልከት ምን ያክል ሰው ያንን መልእክት ያንን ሼር እንዳደረገው፣ ምን ያክል ሰው ያንን ልጅ ፕሮፋይል አድርጎ ያራመደ እንደነበረ እንግዲህ ከዚህ ምሳሌ ልንወስድ ይገባል። ምናልባት ሰዓት ካለችን አጠራርጋ አንሳትና ለወንድሞቻችን ትምህርት እንደሆናቸው ነው ባይዘወኝ። خیر ኢንሻአላህ ስለዚህ ዝም ብሎ እንዳይተላለፍ ነው። خیر ኢንሻአላህ በዋናነት እንደዚህ አይነት ነገሮች ቀደም ካልኩት ጋር የሚያያዝ ነው። ሚናችንን እንወቅ ማለት ምንድነው? ማንንም ሰው አምጥቶ የሰጠንን ነገር ዝም ብሎ ከመለጠፍ ዝም ብሎ ለሰዎች ሼር ከማድረግ ይልቅ በቅድሚያ ማን ነው ምንድነው ከየት ነው ምንጩ ምንድነው ልክ እኔ በማደርገው ነገር ሰዎች የሚጠቀሙበት ነገር ቁጭ ለኔ ሂሳብ መስራት እኮ ነው። እኔ ይሄንን ነገር ፖስት ባደርገው ሼር ባደርገው ሐሳቤን ጨምሬበት ለሰዎች እንኩ ብዬ ብሰጥ ለህዝብ ወይም ደግሞ እያየኝ እየሰማኝ እየተረዳኝ ላለው አካል ምንድነው የሚቀይርለት የሚለውን ነገር መጀመሪያ ሂሳብ ማድረግ አለብን። ሂሳቡን እኛ ጋር ሰርተን ከጨረስን በኋላ ፋይዳ አለው ምንል ከሆነ እንልቀቀው እንጂ በስሜት አንድ ሰው እኮ አንድ አክቲቪስት እኮ ምናልባት በጊዜ ሄደት እኮ ሊቀየር ይችላል እኮ ይሄ ሁኔታ ሊቀይረው ይችላል። ሁሉም ታማኝነቱን እንደተበቀ ላይ ቀጥል ይችላል። ሰው ነዋ ገባ ወይ ዛሬ ተነካል ይችላል ወይ የሆነ ነገር የተነካል ይችላል። ስለዚህ ሁሉም ጭፍን ተከታይነት ይሄ ተቅሊድ የሚባለው ነገር መቅረት አለበት። እከሌ በቃ ትክክል ነው የሚናገረው ብቻም ሳይሆን ግራ ቀኝ ለምሳሌ አሁን ኮሮናን ከባለቤቶቹ ከጉዳዩ ባለቤቶች ከጤና ባለሙያዎች የምሰማበት መንገድና ዝም ብሎ ማለት ነው ከመሬት ተነስተ ከሚነግረ መረጃ በመነሳት የምትቀበለው እኮ ስቴክባል እኮ አንድ አይነት አይደለም እኮ። ባለሙያው ሲነግረ ከነመፍቴው ነው። ይሄኛው ግን በላው ጅብ መጣል አይነት ነገር በቃ ከዚህ በኋላ አለቀለ እንዲህ አይነት ነገሮች ናቸው የሚተላለፉት። ስለዚህ ሰዎችን በአንድ አይን ብቻ በአንድ መንፈስ ብቻ አብረን ከኋላቸው መከተል የለብንም እንደ ጋሪ ፈረስ ማለት ነው። ስለዚህ እንለይ። ሰው ማሊያ ቀይሮ ሊሆን ይችላል እዚህ ሰዓት ላይ ጦርነቱን ናፋቂ ኪሳቸው አካውንታቸው ባዶ የነበረባቸው ሰዎች ይሄን ጦርነት ይፈልጉት የነበሩ አሉ። በተለይ ደግሞ በውጭ ሀገር ያሉ ስደተኞች ይሄንን ጉዳይ
በጣም የሚያጀበ እኔ ከዚህ በፊት ሰምቻለሁ። ኢትዮጵያ ላይ በሚከሰት የትኛውም ነገር ላይ ያ ነገር በቀጠለ የሚሉ ነገር አለ በቀጠለ የሚሉ አሉ። ለምን? ትኩረት የሚሻ ርዕስ ጉዳይ ስለሆነ የኔም የኬዜ ጉዳይ የተለያየ ያለሁበት እንትን ይቀየርልኛል ብሎ ህዝቡን እሳት ማግዶ የራሱን ዓለም መስራት የሚፈልግ ሰው ያለበት ዓለም ላይ እኮ ነው ያለነው። ቤተሰቡን ማግዶ ማለት ነው። ገባ? ስለዚህ እንደዚህ አይነት ሰዎች ስላሉ በመጣው ነገር ተጠቃሚዎች አሉ። አሁን ባለው ነገር ጦርነቱ እንዳያልቅ የሚመኙ በጣም ክፉ ሰዎች አሉ። በጣም ክፉ ሰዎች ማለት ነው። እነዚህን ሰዎች ለይተን ማወቅ መቻል አለብን። ሁለተኛ ከሁሉ ነገር ግን ዝም ያለ ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደል ያሉት? ዝም ያለ ሰው ማን ይናገርልን? ዝም ያለ ሰው እኮ ነጃ ወጣ። በዚህ ሰዓት እኮ ነው ምላሱን የያዘ እጁን የያዘ ስራ ቦታ ሆኜ ነው ማናገር ችግር የለውም። አዎ ኸይር በቃ ስራ ያለ ትልቁ ነገር ምንድነው? እንዲህ አይነት ነገሮች ሲከሰቱ ቢያንስ እንኳን እኛ ጋር ምን አለ? ምን አይነት መርሆ አለ? ውጭ ሰው መጥቶ እስኪ ነግረን ሳይሆን ኢስላም እንደዚህ አይነት ተጨባጭ እንደዚህ አይነት ነገሮች እንደሚከሰት ይታወቃል። በኢስላም እንዲህ አይነት ነገር ሲመጣ ለህዝቡ ምንድነው የሚለው? ለምሳሌ በጦርነት ወቅት ረሱል ሰለላሁ ዐለይሂ ወሰለም እንኳን ተራውን ሰው እኮ አይደለም እኮ ወታደሩን ውጊያ ቦታ ሄደውን እንኳን ወታደር በዲሲፕሊን አንጻውት እኮ ነው የሚሉት አይደለ? እንዲህ አድርግ፣ ይሄን እንዳታድርግ፣ ሳር እንዳትነካ፣ ቤተክርስቲያኖችን እንዳትነካ፣ ገዳማትን እንዳትነኩ፣ ህፃናትን እንዳትነኩ፣ አረጋውያንን እንዳትነኩ። የኢስላም እኮ የጦርነት እንትኑ እኮ የተቀመጠው ነገር እኮ ዓለም እኮ እየተጠቀመበት እኮ ነው። ይሄ ይጠቅመናል ብለው እኮ ወስደው እኮ ብዙ ሀገራቶች እኮ የኛን ፎርሙላ እኮ ነው የሚከተሉት። እዚያ ውጊያ ላይ ሄዶ ለሚዋጋው ለወታደር እንደዚህ አይነት ነገር ከተቀመጠለት እቤቱ ቁጭ ብሎ ሀገሩ ቁጭ ብሎ በሰላም እንቅልፉን ለሚተኛው ሰው ምንም አላስቀመጠለትም ብለን እንደፈለግን ምንሆን ከሆነ በጣም የሚያሳዝን ነገር ነው። ያኛው ስርዓት ተበጅቶለት ስትገድል እንኳን ለመርኮኛ እንኳን ጥንቃቄ አድርግለት፣ እጅ ላይ ለገባው እንኳን ምርኮኛ ጥንቃቄ አድርግለት የተባለው እኛ ምርኮኛችን አይደለም እኮ። ትላንትና የጠላነውን አካል ጥንብርኩሱን እያወጣ ነው እኮ በቃ። ስለዚህ በጣም ጥንቃቄ ልናደርግ ይገባል። እኔ ሀሳቤ ይሄ ነው። የእኛን ሚና እንወቀው። በጣም እናመሰግናለን ወንድማችን ሀይቃ። በዚህ ጉዳይ ላይ እንደውም በሰፊው ኢንሻአላህ ማውራት አለብን። ለምን በሶሻል ሚዲያ አሁን እንዳልከው የሶሻል ሚዲያ ጦርነቱ አሁንም ይቀጥላል። እውነት ለመናገር በጣም ለምን እያየሁ ነው። አቅጣጫውን ቀይሮ ራሱ ቁርሾ እንደቀጠለ ነው የሚሄደው። ምንም ቦታ የለውም። ለምሳሌ ይሄ በርዳል የዘር ጉዳዩ ይከተላል። እኛ የትግራይ ልጆች በሌሎች እንትኖች በሏቸው ጨፍጭፏቸው ስንባል ነበር ይላል። አሳድሮት ቂሙን አሳድሮት ነገ ጦርነት ያስነሳልሃል። ስለዚህ በዚህን ሰዓት ላይ ወላሂ ነው የምልህ ዑስማኔ፣ ዑስማን እኔ በዚህ ላይ ማጠቃለያ የምለው ነገር ለትግራይ ህዝቦች ኢትዮጵያውያን ወንድሞቻችን እህቶቻችን ናቸው። በርካታ መከራና ግፍን ያስተናገዱ በስማቸው የተነገደባቸው ብዙ ነገር ማለት ምንም ነገር ያላገኙ ሰዎች አሉ ከስርዓቱ ማለት ነው። ነገር ግን ጥቂት ሰዎች በርካታ የእንትኖች እኮ በርካታ የትግራይ ልጆች እኮ ኢትዮጵያ አሁን ላለችበት ተጨባጭ ለአገኘችው ትልቅ ክብርና ስም እኮ የህይወት መስዋዕትነት ከፍለዋል እኮ ገበሬው ምኑ እኮ የደርግን ሰራዊት ወይም ደግሞ አምባገነኑን ደርግ በማስወገድ እኮ ቀዳሚዎች እኮ ናቸው። ሁሉንም በአንድ ኮሮጆ ውስጥ መክተት የለብንም። ጫካ ውስጥ ህይወቱን ያጣ ሀገሪቷን ወይም ደግሞ ስርዓቱን እስኪያስወግዱ ድረስ እኮ ያጡትን ሰዎች እኮ ቁጥር እኮ ማሰብ መቻል አለብን እኮ አይደለ? ምን ያህል ስቃይን ምን ያህል መከራን ያስተናገዱ ወላጆች ያሉባት ሀገር ብዙ መከራዎች። ነገር ግን እንደውም መበልጸግ ካለባት እሷ ከተማ ነበረች፣ እሷ ሀገር ነበረች መበልጸግ የነበረባት። ነገር ግን እስቲ አገራቸው አሉ የምንላቸውን ነገሮች እናስባቸው። የህዝቡ ነው የህዝብ አይደለም? እችኑ ተከትለው እችኑ መንገድ ተከትለው አላማቸውንና ማሊያቸውን ቀይረው ራሳቸውን የለወጡ ሰዎች የገነቧቸው የኔ ብለው ያስቀመጧቸው እንትኖች ናቸው የሚታዩት። ይሄ የህዝቡ አይደለም። ህዝቡ ተጨቁኗል። ምንም ግልጽ ነው እኮ ዛሬ የታፈነን ህዝብ ከዛ ጋርና ከዚህ ጋርና ብለህ ምንም ልትፈርጀው አትችልም።
እኔ እዚህ አብሬ መኖራቸው የትግራይ ልጆች አሉ። በደንብ ያለውን ነገር የሚነግሩህ ማለት ነው። የሚያሳዝኑህ ማለት ነው። እንደውም መጠቀም የሚችሉ ነገር ግን ጥቂት ሰዎች ተጠቅመውባቸው ለችግራቸው ጊዜ ግን ወይም ደግሞ ለመጣባቸው መከራ ግን መልሰው ያንን ህዝብ ፊዳል ያደርጉት ተደበቁባቸው ሄደው ማለት ነው። ገባ? ይሄ ምን ይባላል? ጅብን ስትወጋ በአህያ መጠጋት ማለት ነው። ገባ? ለተበላ ስትል ህዝቡን ሄደት ከኋላው ተደብቀ ሊበላህ ነው አይወደም እኔ ስነግረ ነበረ ምናምን። ይሄ ሁሉ ነገር ምንድነው? የራሱን ነፍስ ለማትረፍና በመድር ላይ የገነባውን ቁሳዊ እንትን ለማስጠበቅ፣ ሌላው ደሙን አፈሶለት ሌላው እንደ እንትን ቀልጦለት ለመቆየት ነው። ስለዚህ እድል ከተሰጠው የትግራይ ህዝብ ራሱ እነዚህን ሰዎች ማስወገድ ይፈልጋል። ስለዚህ ህዝብንና ድርጅቱን ለይተንልኝ ተቃዋሚዎች እኮ አሉ አይደል እንዴ? ድርጅቱን እኮ የሚቃወሙ እዛው የትግራይ ልጆች እኮ አሉ እኮ። እነዚህን ሰዎች ለምንድን ነው ማንሰማቸው? ስለዚህ ነገሮችን በሌላ አቅጣጫ ማየት የለብንም። ነገሮችን በተለያየ አቅጣጫ እያየን እየመዘንን ብንናገር ብንጽፍ ለሰዎች ኸይር ነገር ብናስብ መልካም ነው ብዬ አስባለሁ። ኢንሻአላህ። በጣም አመሰግናለሁ ወንድሜ በድር። خلاص ኢንሻአላህ በዚህ ጉዳይ ላይ እውነት ለመናገር ተመልሰን መገናኘት አለብን። ለምን ብዙ ግንዛቤዎች ማስጨበጥ የምንችልበት መንገድ ካለ ወንድሞቻችንን እህቶቻችንን ማለት ያለ ግንዛቤ ተነስተው ብዙ ነገር የሚሉ ስላሉ አሁን ላልከው ለምሳሌ ከዛው አካባቢ ከዛው ክልል ከዛው ተወላጆች የዚህን ስርዓት የሚቋወሙ እንዳሉ ይታወቃል። ማንንም አይደለም ያለው ፈንቅል ተብሎ እንኳን ራሱ የተጀመረና አሁንም ራሱ ያለ የተንቀሳቀሰ ያለ አካል መኖሩን እናቃለን። ልክ በኦሮሚያ ክልል እንደ ቄሮ የሚባለው በአማራ ክልል ልክ እንደ ፋኖ እንደሚባለው ማለት ነው። ስለዚህ ድርጅቱና ህዝቡን መለየት ግዴታችን ይሆናል። በዚህ ጉዳይ ላይ ኢንሻአላህ ደግመን መገናኘት የምንችልበትን ሰዓት እንትን ብለን እናወራበታለን የሚል ሐሳብ አለ። ኢንሻአላህ ወንድሜ ተጠቅመን ጊዜና አስተያየት በጣም እናመሰግናለን ከልባችን። አድማጮች እንግዲህ በያላችሁበት ያላ ሰላምታ አይላችሁ ያል ኢንሻአላህ የዛሬውን ፕሮግራም በዚህ ፈጽማለሁ። ስራ ላይ ሙኘንም አናገራችሁ ይቅርታ። ኢንሻአላህ በዚህ ጉዳይ ተመልሰን እንገናኛለን ከሌሎች ጋርም ከወንድሜ ጋርም። በያላችሁበት ሰላማችሁ ብዛ። ስላዳመጣችሁ እናመሰግናለን።